አንድ ወር ከሁለት ሳምንት ያስቆጠረው የእስራኤልና ሐማስ ጦርነት በርካቶችን ለሞት የቀሩትን ለማያባራ ስቃይ እየዳረገ ቀጥሏል ጊዲን ሌቪ ዓለም አቀፍ ሽልማትን ያሸነፈ እስራኤላዊ ጋዜጠኛ ነው በጎርጎሮሳውያኑ 2015 ሀገሩ እስራኤል ከፍልስጤም ጋር ያላትን የረዥም ጊዜ ግጭት በተመለከተ አንድ ንግግር አድርጎ ነበር ይህ ንግግሩ አሁን ላይ በማህበራዊ ሚዲያዎች በስፋት እየተዘዋወረ ይገኛል ጋዜጠኛው ስለ ግጭቱ ያደረገው ንግግር አሁናዊውን በቀጠናው ያለውን ሰላም እጦት የሚያሳይ ትንቤት ይመስላል የጊዴን ለቪ ንግግር የቆየ መሆኑ ለታማኝነቱ ማረጋገጫ ነው እየተባለ ነው ጋዜጠኛው በ1980ዎቹ መጨረሻ በእስራኤል ቁጥጥር ስር በነበሩት ዌስት ባንክ ና ጋዛ ሲንቀሳቀስ እንደ ጋዜጠኛ የታዘበውን እንዲህ ይናገራል የእስራኤል ትልቅ ድራማ ከቤታችን ግማሽ ሰዓት ብቻ ርቀት ላይ የተከናወነ ነበር ከጀርባችን ማንም ይህንን የእስራኤል ድራማ ለማወቅ ፍላጎት የለውም ግድም አይሰጡም ከእስራኤል ጀርባ ተደብቋል ከቤታችን ግማሽ ሰዓት ብቻ ርቀት እነዛ ሁሉ ወንጀሎች እየተፈጸሙ ነበር እና እኛ እስራኤላውያን ሁላችንም ባንሆን አብዛኞቻችን አናውቀውም ማወቅም አንፈልግም ግድም አይሰጠ። በአካል ብቻ ሳይሆን በአመለካከትም ታጥረን ነበር የሚለው ጋዜጠኛው እኛ እስራኤላውያን ይህ ጨካኝ እውነታ ምንም ሳይመስለን እንድንኖር ያደረጉ ሶስት አመለካከቶች አሉ ይላል አንደኛ አብዛኞቹ እስራኤላውያን እኛ የተመረጠን ሰዎች መሆናችንን በጽኑ ያምናሉ እኛ የተመረጠን ሰዎች ከሆነ ደግሞ የፈለግነውን የማድረግ መብት አለን እንደማለት ነው ሁለተኛ በታሪክ በርካታ ጨቋኝ አገዛዞች ነበሩ ረዘም ያሉ ጨቋኝ አገዛዞችም ጭምር የእስራኤል አገዛዞች ግን መልካም ስም ነበራቸው በታሪክ ገዢዎች ራሳቸውን እንደ ተጠቂ አድርገው ያሳዩበት ወቅት ኖረው አያወቅ ተጠቂ ብቻ አይደለም በዙሪያው ያለ ብቸኛ ተጠቂ ጭምር ነገር ግን እስራኤል ይህንን አድርጋለች ይህም እስራኤላውያንን በሰላም እንዲኖሩ ያደረጋቸው ሌላኛው ምክንያት ነው ምክንያቱም እኛ ተጠቂዎች ነን በፓሪስና ኮፐንሃገን ከተፈጸመው የሽብር ጥቃት በኋላ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል ለጁሾች ለመኖሪያ ምቹና ሰላማዊ ቦታ ናት በማለት ጁሾች እንዲመጡ ጥሪ ማድረጋቸውን ጊዴ ሌቭ ያነሳል በወቅቱ ሀገሪቱ በአለም ላይ ካሉ ሀገራት ለጁሾች እጅግ አደገኛ ነበረች በማለት የጠቅላይ ሚኒስትሩ ንግግር ይቃወማል ቤንያሚን ኔታናሁ ይህንን ንግግር ካደረጉ 24 ሰዓት እንኳን ሳይሞላ ሀገሪቱ በኢራን የቦምብ ጥቃት ስጋት ውስጥ መውደቋን መግለጻቸውን በመጥቀስ ጁሾችን የጥ ተካፋይ ለማድረግ ካልሆነ ለምን ጥሪ ማድረግ አስፈለገ ሲል የሲራ ጥሪ ነው በማለት ይሞግታል የትኛው እስራኤላዊ ራሱን በፍልስጤማውያን ጫማ አድርጎ አስቦ ያውቃል ሲል ጊዴ ሌቪ ይጠይቃል እስራኤላውያን ራሳቸውን ላፍታ እንኳን በፍልስጤማውያን ቦታ አድርገው ለማሰብ ሞክረው ያውቃሉ ላፍታ ለአንድ ቀን ይህንን የሚያጠናክር ሁለት ምሳሌዎችን ልሰጣችሁ ፈልጋለሁ ከረዥም ዓመታት በፊት በወቅቱ ለእስራኤል ጠቅላይ ሚኒስትር የሚወዳደሩት ኤሁድ ባራክን ቃለ መጠይቅ አድርጌላቸው ነበር ከዛም በማንኛውም ሁኔታ ውስጥ በሆን ለጠየቃቸው የሚችለውን ጥያቄ ጠየኳቸው? አቶ ባራክ እርሶ ፍልስጤማዊ ሆኖው ቢወለዱ ምን ይሆኑ ነበር አልኳቸው ባራክ ትክክለኛውን መልስ ነበር የመለሱልኝ አሸባሪ ቡድኖችን እቀላቀል ነበር አሉኝ ሌላ ምን ማድረግ ይችላሉ በሌላ አጋጣሚ ለዌስት ባንክ ቅርብ ከሆነችውና በወቅቱ በከባባ ውስጥ ከነበረችው የፍልስጤማ ጀኒን ከተማ ለመውጣት ማውጫ ኬላ ላይ ሰው የያዘች የፍልስጤም አምቡላንስ ለፍተሻ በሚል ለሰዓታት ቆማ ይታዘባል። በወቅቱ ከከተማዋ መውጣትም ሆነ ወደ ከተማዋ መግባት ክልክል ነበር የሚለው ጊዲ ሌቪ ከአምፑላንሱ በመቀጠል ቆሞ የሚፈጠረውን ይጠብቃል። ከ40 ደቂቃ በኋላ ግን አልቻልኩም ከመኪናው ወረድኩና በመጀመሪያው ወደ ፍልስጤም አምቡላንስ አሽከርካሪ እጄ ምን እየተካሄደ እንደሆነ ጠየኩኝ አምቡላንሱን እስኪፈትሹት ለአንድ ሰዓት እየጠበቅኩ ነው አለኝ ወደ ወታደሮቹ ለጥያቄ መሄድ መጋፈጥን መረጥኩ ጠመንጃቸውን ወደ እኔ እንዲወድሩ ያደረጋቸው የጠየቅኳቸው አንድ ጥያቄ ነበር እዚህ አምቡላንስ ውስጥ የተኛው አባታችሁ ቢሆን ኖሮ ምን ይፈጠር ነበር የሚል ይህም ሁሉንም በጣም አናደዳቸው ራሳቸውን መቆጣጠር አቃታቸው እንዴት ብደፍር ነው አባታቸውን እዛ አምቡላንስ ውስጥ ካለ ፍልስጤማዊ ጋር የማነጻጽረው እና እንደዚህ አይነት አስተሳሰቦች እንደ እኛ ሰዎች እንዳሉኑና እኛ እስራኤላውያን በሰላም እንድንኖር የሚያደርጉን ናቸው እነኚህ ጉዳዮች ሰብአዊነትን እንድናጣ አድርጎናል ይላል ግደለቪ ግልጽ ዓለም አቀፍ ህግጋትና እሴቶች መኖራቸውን በማንሳት እነኚህ ህጎች ለእስራኤል የተለዩ ናቸው ይላል ነገሮች እየተባባሱ በመቀጠላቸው መጨረሻው መቼ ነው ሲል ይጠይቃል ጋዜጠኛው ጊዴ ለቪ ንግግሩን ሲቋጭ ለጉዳዩ መፍትሄ ያላችሁ ወዲህ በሉ በማለት ነው ለሁላችሁም ለነግራችሁ የምፈልገው ነገር እኛ ጥቂቶቹ የተወሰነን እስራኤላውያን በትልቅ ተስፋ መፍትሄን ከወደ ምዕራብ አውሮፓና ዩናይትድ ስቴትስ እየጠበቅን መሆናችንን ነው ምክንያቱም በእስራኤል ተስፋ ቆርጠናል